ሰላም ውድ ተመልካቾቼ እንኳን በሰላም መጣችሁ ወደኔ ቻናል። ዛሬ ይዤላችሁ የመጣሁት ቪዲዮ የጾም ምስርና ቋንጣ ወጥ አሰራር ነው። ይሄ ወጥ ከሌላ ጊዜው ለየት ባለ መልኩ የተሰራ ነው። በጣም ጣፋጭ ነው፣ ትወዱታላችሁ። ቪዲዮውን እስከመጨረሻ ተከታተሉት። ለቻናል አዲስ የሆናችሁ ሰዎች ደግሞ ሰብስክራይብ ማድረግ አትርሱ። አሁን ወደ አሰራሩ እንገባለን። አብራችሁን ቆዩ። እሺ መጀመሪያ የሚያስፈልገን ነገር ደረቅ እንጉዳይ ነው። ማሽሩም ደረቁን ነው የምንጠቀመው። እዚህ ጋር እንደ ቋንጣ የምንጠቀመው እሱን ነው እና ንጹህ ነው፣ ግን እንደዚህ ትንሽ አቧራ እንዳይኖረው በማለቅለቅ በቀዝቃዛ ውሃ በጣም አናቆዩ፣ ውሃውን ጣዕሙን እንዳይወስድብን ማለት ነው። እንደዚህ ካለቀለቅ ነው በኋላ እንደገና ቀዝቃዛ ውሃ እናደርግበትና ለ15 ለ20 ደቂቃ ዘፍዝፈን እናቆየዋለን። አሁን ድስታችንን እንጥድና እሳት ላይ ግማሽ ኩባያ የሚሆን ዘይት እናደርጋለን። ዘይቱ ከጋለ በኋላ ሽንኩርት 1-2 ራስ ሽንኩርት ፈጭተን እንጨምራለን። ከዛ ሽንኩርቱን ትንሽ ብራውን እስከሚሆን ድረስ ከድነን እንጠብሰዋለን። ከዛ ከበሰለ በኋላ ማሽሩሙን እንጉዳዩን ማለት ነው አጥልለን ከውሃው ላይ ውሃውን ሳንጨምረው እንዳትደፉት ውሃውን እንጠቀምበታለን። በኋላ እንጨምረዋለን። ይሄ ውሃው በጣም ጣዕም የሚሰጠው ለወጡ እሱ ነው እና እሱን እናስቀምጠውና ይሄንን በደንብ አድርገን እንጠብሰዋለን በዘይቱ ለ2 ደቂቃ ያህል እናበስለዋለን። ከዛ ከ2 ደቂቃ በኋላ እንደዚህ በደንብ ጥብስ ካለ በኋላ ነጭ ሽንኩርት እንጨምርበታለን። 1 የሾርባ ማንኪያ የሚሆን የተፈጨ ነጭ ሽንኩርት እንጨምራለን። ከዛ ትንሽ ከጠበስነው በኋላ ቲማቲም 1-2 ፍሬሽ ቲማቲም ፈጭተን እንጨምርበታለን። አሁንም እንከድንና ይሄንን ለ1-2 ደቂቃ እናበስለዋለን። ከዛ በርበሬ እኔ 1 ተኩል የሾርባ ማንኪያ ነው ያደረኩት፣ ግን እንደ ፍላጎታችሁ መጨመርም መቀነስም ትችላላችሁ። አሁን ይሄንን ለ1-5 ደቂቃ እናቁላላዋለን። ከማሽሩም ውሃ ጠብ እያደረግን አዲስ ውሃ ሳይሆን ማለት ነው። እነሱን ካቁላላን በኋላ ምስራችንን አጥበን እንጨምራለን። ይሄንንም እንደዛው ለ1-2 ደቂቃ ከማሽሩም ውሃ ጠብ እያደረግን እናቁላላዋለን።
አንድ 2 ደቂቃ ከአቁላላ ነው በኋላ አሁን የቀረውን የማሽሩም ውሃ እንጨምረዋለን። ይሄ በጣም ከወፈረብን ያው ሙቅ ውሃ መጨመር እንችላለን፣ ችግር የለውም። ከዛ ቁንዶ በርበሬ ትንሽ እናደርግበታለን፣ ጨው እንደ ፍላጎታችን። ከዛ ይሄን እናዋህድና ከድነን እናበስለዋለን ለ5 ደቂቃ። እንግዲህ እኔ የተጠቀምኩት ምስር ያው እንደየምስሩ አይነት ይለያያል፣ ግን 5 ደቂቃ ነው የወሰደው ለመብሰልና እያያችሁ በጣም ሙክክ ሳይል ማብሰል እና በጣም ቆንጆ ወጥ። ይሄ ከምነግራችሁ በላይ በጣም ጣፋጭ ወጥ ነው። ስሩና ሞክሩት፣ ትወዱታላችሁ። አሁን በጾም ወቅት ደግሞ ለምትጾሙ ሰዎች ጥሩ አማራጭ ነው የስጋ አማራጭ። ያው የሚጾመው ለእንትን ብቻ ለምግብ ብቻም ሳይሆን ማሽሩም ሃይ ነው ኢን ፕሮቲን እና በጣም ብዙ ደግሞ የጤና ጥቅሞች አሉት። ከቻልኩኝ ዲስክሪፕሽን ቦክስ ላይ አንዳንድ ያሉትን የጤና ጥቅሞች ጽፍላችኋለሁ። እናንተም ጉግል ላይ ገብታችሁ ማንበብ ትችላላችሁ። እና ይሄ ቪዲዮ በጣም ለብዙ ሰዎች ይጠቅማል ብዬ አስባለሁኝ። እንደ አማራጭ ነው ሁልጊዜ ምስር ዝም ብለን ከምንሰራ እንደዚህ ከተለያዩ ነገሮች ጠቃሚ ነገሮች ጋር እያደባለቅን ብንሰራው ይመረጣል። እንግዲህ ይሄን ቪዲዮ ወዳችሁታል ብዬ ተስፋ አደርጋለሁ። ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉ። ለቻናሌ ደግሞ አዲስ የሆናችሁ ሰዎች ሰብስክራይብ በማድረግና የደወሏን ምልክት በመጫን ሌላ ጊዜ አዲስ ቪዲዮ ስሰራ እንዲደርሳችሁ ማለት ነው። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ባይ ባይ።